ቆሻሻ ሆነች ሴተኛ አዳሪ ለኔ እህቴ ነች። እሺ ማይኮ እባላለሁ። የአዲስ አበባ ዩኒቨርሲቲ የ4ኛ ዓመት ተማሪ ነኝ። ዛሬ ለኔ ብዙ ዋጋ የከፈለችው እህቴ ልደት ነው። የእሷን ልደት ለማክበር ተፍ ተፍ እያልኩ ነው። ጠፋሽብኝ እኮ የእህቴ ልደት እንደሆነ ነግሬሻለሁ አይደል? ትንሽ ሳንቲም አንሶኝ ነበር። ቤት ልከውልሽ? አዎ ልከውልኛል። እንደውም ላንተ ያወጣሁት ብር አለ። በጣም አመሰግናለሁ። ሂድ ወደዛ ሞዛዛ። እንዴ ሳስመኝ ነው የምትሄደው? እረስቼው። እኔ እኮ ሳመኝ ነው ያልኩት። አማራጩ ሆኖ ማየቱ ወድሻለሁ። እሺ ወዳለሁ። ጃኖዬ የእህቴ ልደት እኮ ዛሬ ነው። እኛ ቤት አትመጣ? ለዛች ሴተኛ አዳሪ ልደት ምን ያደርጋል? አባቴ ለእህቴ ዕድሜ ስለጨመርክላት በጣም ደስ ብሎኛል። ለአንተ ምን ይሳናል? ይኸው እንደው ማይቻል ከሆነ ከኔ ቀንሰ እህቴ 9 ዓመት አኑርልኝ። የኔ አባት በጣም አመሰግናለሁ። እሷ ማለት ለኔ ምን ማለት እንደሆነች ታውቃል። ባክሽ ሰሞኑን ቢዝነስ ቀዝቅዟል። አዎ ባክሽ ወንዶችም ገለ የሰለቻቸው መሰለኝ እንዲሁ ቆሜ ነው የምመጣው። እሺ የኔ ጀግናት፣ ነገ ደግሞ ልደትሽ ነው። እንዴት አስታወስከው? አባት እናት ሳይኖረን በአንቺ ብርታት ይኸው የዩኒቨርሲቲ ተማሪ አድርገሽኛል። እህት አለሜ፣ እኔ እኮ ለአንቺ አባትሽ ነኝ፣ አንቺ ደግሞ እናቴ። እንዴት ይህን ቀን ረሳዋለሁ? ደግሞ ይኸውልሽ ወደሽ ፈቅደሽ ከማሰሪው ስራ አስወጣሻለሁ። እሺ ትንሽ ጊዜ ብቻ ታገሽ፣ ትንሽ ጊዜ። እንደዛም ይሆን አይመስለኝም። ለኔ የተፈቀደው ገሌን ሸጬ እንድኖር ነው። ይሆናል እመኚ። ደግሞ ልደትሽን አንድ በሬ አርጄ ድል አርጌ ነው ምደግስልሽ። አንድ ብቻ አታኩርፊ። በቃ 10 በሬ አርጄ ነው ምድርሽ። ልደትሽን ማከብርልሽ ማለት ፈልግ። የእህቴ ልደት እኮ ዛሬ ነው። ቤት አትመጡ? የዛሽ ቆሻሻ ሴተኛ አዳሪ ልደት ተከበረ አልተከበረ አፍን ዝጋ። ከዚህ በኋላ ምንም እንዳትተው። ቆሻሻ ሆነች ሴተኛ አዳሪ ለኔ እህቴ ነች። እሺ እናት አባቴ የሰጡኝ ለኔ በረከቴ ነች። እሷ የኔ ሰው ነች። እሺ እድገመል ቆሻሻ ነች። ይሄ መልክ ይታያል። እኔ መልክ ውስጥ እህቴ ናት። እሺ የምትታየው እህቴ እኔን ለማስተማር እኔን ለማኖር ነው። እሺ ገሏ የምሸጠው እንጂ እህቴ ቆሻሻ ሴት አይደለች። እህቴ ንጹህ ሴት ናት። ልቀቀኝ። ወይኔ ወንድሜ አንገቱን አስደፋሁት አይደል? ሚኮ እድለኛው ጫካ ገመድ ይዛ እየገባች ነው። ደግሞ ልደትሽን አንድ በሬ አርጄ ድል አርጌ ነው ምደግስ። እህቴ ልደትሽ እኮ ነው። ልደትሽን ላከብር ኬክ አስደፍቼ መጥቻለሁ። ይኸው ኬክ እኮ አስደፍቼ መጥቻለሁ። ልደትሽን እኮ ላከብርልሽ መጥቻለሁ። ለምን ታኩርፊኛለሽ? ደግሞ ይኸውልሽ ወደሽ ፈቅደሽ ከማሰሪው ስራ አስወጣሻለሁ። እሺ ትንሽ ጊዜ ብቻ ታገሽ፣ ትንሽ ጊዜ። ልደትሽን እኮ ላከብር መጥቻለሁ። እህቴ ታስፈልግኛለሽ እኮ እህቴ። ያላንቺ እኮ ማንም የለኝም እህቴ። ወይኔ መከራሽ ሲምቦን የወለድሽ፣ ወይኔ መከራሽ ሄቨንን የወለድሽ፣ ወይኔ መከራሽ፣ ወይኔ መከራሽ። ና ግጫት፣ ደፍረ ከምትሰቅላት ና ግጫት። አርግዘሻት እርጉዝ ነሽ። እንዴት ልታሳድጊው ነው? አስበሽዋል? ልጅሽን ወልደሻት አድጋልሽ ወተት አጠጥተሻት ተደፍራ ስትሰፊ አስበሽዋል? ለምን አረገሽ? ለምን ምስኪን ህዝብ አለ ደምቶ በዝምታ መልሽልኛ። ለምን አረገዝሽ? ወይኔ ሲምቦ እኮ ዶክተር
ዶክተር መሆን ትፈልግ ነበር። አንተና ግጨኝ። እሺ እኔን ተወኝ፣ እሷን ግጫት። አው ደፍረ ከምትሰቅላት እና ግጫት፣ ብትገጫት ይሻላል። ግጫት። አሁን አስበሽዋል? ልጅሽ ስሮተሽ ተደፍራ ተሰቅላ ገመድ ላይ ብታይ፣ ወይኔ ሂበት፣ ወይኔ ሲምቦ። ወሬያችን ሁሉ ነገራችን ሰሞነኛ። የሄቨን ጉዳይ የሆነ ሰሞን የኛ ወሬ ነበር። አሁንስ ረስተነዋል። ወይኔ ሄቨን፣ ወይኔ ሲምቦ፣ ወይኔ የሄቨን ውበት፣ ወይኔ አይኗ። ይሄው አይኔ ላይ ነው፣ ይሄው ይታየኛል። እና የታሳድጊያት ነው ያረገሻት። እንዳትወልጃት። ስማኝ አንተ ዛሬ ለመውለድ ለብዙ ነገር ያስብከው ይሄ ጤነኛ የምትመስለው ጥሩ ልብስ የለበስከው ደፋሪው፣ አዎ አንተ እመን፣ መኪና ቢገጭሻል ልክ እንደኔ እናትዬ ብትገጭ ይሻላል። አዎ ብትገጭ ይሻላል። ሰምተሽኛል አይደል? እንዳትወልጃት። መሬት ሲያዩ ሲሄዱ በላይ እንዴት ነው የሰው ደም ፈሶበት ላይ መስኩ እንደው ሰፊ ነው ለመዝራት ይበቃል። እንዴት የሰው ልጅ ለሱ ብሎ ያልቃል። እብሪተኛው ሲጮህ በጸበሩታ ምስኪን ሕዝብ አለቀ ደምቶ በዝምታ። ያንቺ ደም ዝም አይበል ከቶ እንዳይቀር ባክኖ